የሰው ልጅ በምድር ላይ ሲኖር በርካታ ፈተናዎች ይገጥሙታል። በህይወቱ ከሚገጥሙት ፈተናዎች አንዱ በጤና ላይ የሚደርስ እክል ነው። ይህ የጤና እክል በእግዚአብሔር የምሕረት እጁ የሚፈታ በሕክምና ባለሙያ መፍትሄ የሚያገኝ ወይም ደግሞ እስከ ለተሞት ድረስ የሚበረታ ሊሆን ይችላል። ሁሉም የጤና እክል ሲደርስ ለጽድቅ ማግኛ ወይም ደግሞ በበደልና በመተላለፍ ምክንያት ሊከሰት ይችላል። ፈጣሪን ከማማረርና ተስፋ ከመቁረጥ ይልቅ በጸሎትና በጽናት መትጋት ለክርስቲያኖች የሚገባ መሆኑን ልንገነዘብ ይገባናል። በደዌ የተያዙ ሰዎች ጥንትም በመጽሐፍ ቅዱስ እንደ በሽታው አይነት ተለይተው የብቻ የሚቀመጡበት ሁኔታ ነበር። በሽታው ተላላፊ ሲሆን የሚተላለፍበት መንገድ ለምሳሌ በትንፋሽ የሚመላለስ ሲሆን፣ በንክክ የሚመላለስ ሲሆን ተለይተው ይቀመጣሉ። ይሄ መጽሐፍ ቅዱስ ምሳሌ ያለው ምክንያት አለው። አንደኛ በሽታው ከሰዎች ወደ ሰዎች እንዳይተላለፍ ጤነኞቹን ለመጠበቅ ማለት ነው፣ ለመከላከል የቅድመ መከላከል የሚባለው አለና ጤነኞቹን ለመጠበቅ ለመከላከል ሲባል በዚያ ምክንያት ይቀመጣሉ ተለይተው ማለት ነው። ሌላው ደግሞ እንግዲህ በሽተኞቹ የተቀመጡበት ቦታ ላይ ያው ቤተሰብ አስተማሚ ምግብ ያመጣል። ለባለጸጎቹም ሊታመሙ ይችላሉ፣ ድሃዎቹም ሊታመሙ ይችላሉ። እና ለባለጸጎቹ የመጣው ለድሃዎቹ እንዲተርፍ ያ ከልክ በስጋው ራቱ ምሳው እንዲተርፍ በዚህ ምክንያትም ያደርጓቸው ነበር። ሌሎ ደግሞ እዚያ አንድ በሽተኛ ቤት ላይ ሲቀመጡ የህመማቸው ጽናት የተለያየ ነው የሚሆነው እና ያልጸናበት የጸናበትን እያየ እግዚአብሔርን እንዲያመሰግን ልክ የባሰበትን አይቶ የምንለው ነገር አለ፣ ይብስ አያምጣ ይላሉ አባቶቻችን እናቶቻችን። እና የባሰበትን አይተው የጸናባቸውን እያዩ ያልጸናባቸው እግዚአብሔርን እንዲያመሰግኑት፣ የህመሙ የጸናባቸው ደግሞ ያልጸናባቸውን እያዩ እንዳይመኩ ትምክህት እንዳይሆን። ለምን? ፈተና በሽታው በብዙ መንገድ ስለሚመጣ ማለት ነው። እና በዚህ መንገድ ይለያቸው ነበር። አሁን እኛ ያነሳ ነው ይሄ ኤች አይ ቪን ነውና በዚህ ምክንያት ሰዎቹ ያው የስነ ልቦና ስሪታችን ለበሽተው ያለን አረዳድ ግንዛቤ በጣም የተለያየ ስለሚሆን ዝም ብሎ በቃ ይዞታል ከተባለ ከስቶም ከታየ ወይም ደግሞ ለቅጥ ገርጅፎም ከታየ አይ እሱማ ብሎ ማግለል አይነት ነገሮች አሉ። ትክክል አይደለም። እንደ ቤተ ክርስቲያን እንግዲህ መሰረታችን የተነሳውም የጌታችን የመድኃኒታችን ኢየሱስ ክርስቶስ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሁሉ የእሱ ሁሉ የሚቻለው አምላክ ነው። ሁሉ መድኃኒት ነው። ለዚህ በቃሉ የፈወሳቸው አለ። በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ጀምረን ስናነብ የምናገኘው የመቶ አለቃውን ልጅ ታሪክ እናገኛለን። እና የመቶ አለቃው ልጅ ታሞብኝ ብሎ ሲጨነቅ መጥቼ ፈውስልሃለሁ ሲለው መቶ አለቃው እኔም እንጂ እንዳንተ ባልሆንም እንደ አቅሜ አለቆች አሉኝ፣ ሰራተኞች ወይም ደግሞ ማዘዛቸው ሰራዊቶች አሉኝ። እና አንተ ደግሞ ሁሉ ይቻልሃል፣ የወደቀውን ፍለጡ፣ የቆመውን ቁረጡ ብትል ይቻልሃልና አንተ በቃል ብቻ ብትናገር ሁሉ ይቻልሃል፣ ደግሞም አንተን ለመቀበል የተገባው አይደለሁም ብሎ ትህትናውን፣ ጥበቡን፣ ጽኑ ሃይማኖቱን ገለጸ። መድኃኔዓለም ክርስቶስም እምነቱን አድንቆ እንደ ፈቃድ ይደረግልህ ብሎ ይህን ቃል ሲናገር ያም የመቶ አለቃውም ቃል ብቻ ተናገር ነበር ያለውና ያ በተናገረው ቃል ብቻ ተፈውሷል። በሽተኛውን ሳያየው ማለት ነው። በሽተኛውና አስታማሚውና በሽተኛው ወይም ደግሞ በሽተኛውና የጤና ባለሙያው ሳይገናኙ መድኃኔዓለም ክርስቶስ ቃሉን ብቻ ተናግሮ ተፈውሷል። ባለፈው ሳምንት ያከበርነው የሳምንቱ የወርሃ የመጻጉዕ ሳምንት መጻጉዕን 38 ዓመት ሙሉ የአልጋ ቁራኛ የደዌ ዳኛ ሆኖ የሰነበተውን አልጋህን ተነስ ተሸክመ ተነስ አለው። በቃ በዛ ብቻ ምንም አይነት የሕክምና ሌላ አገልግሎቶች ሳይሰጠው ቃል ብቻ ተናግሮ ተፈውሷል። ለምን? ሁሉ የሚቻለው አምላክ ስለሆነ ማለት ነው። ቅዱስ ያሬድም ገና እዚህ የጾም ድጓ መጀመሪያው ላይ ሀሌ ሀሌሉያ ዘወረደ ምላይሉ አይሁድ ሰቀሉ ወሚመ እያይመሩ እግዚአ ሁሉ ዘያሀዩ በቃሉ ቅድመ ዓለም የነበረው ዛሬም ያለው ዓለምን ያሳልፈው ከሰማይ የወረደው አይሁድ ግን ሳያውቁ የገደሉት የሁሉ ጌታ የሆነ በቃሉ ሁሉን የሚያድን ነው ብሎ የተናገረ ስለሆነ ቃሉ ተናግሮ በቃል ብቻ ተናግሮ ማዳን እንደሚቻለው እንድንረዳ በቃል ብቻ ተናግሮ ፈውሷል። ደግሞ ዳሶም ደግሞ በመዳሰስ ደግሞ ፈውሷቸዋል። በልብሱ ጫፍ የፈወሳቸዋሉ፣ በቃሉም የፈወሳቸዋሉ፣ ያቀረባቸዋሉ፣ ያራቃቸው ግን የሉም።
እግዚአብሔር ኃጢያተን እንጂ ኃጢያተኛን ስለማይጸየፍ በሽተኛውን እንጂ በሽተኛውን ስለማይጸየፍ በሽተኞቹን ያቀረበ ኑ ያለ እየታቀፈ እየዳሰሰ ሰዎቹ ያገለሏቸው ሁሉ እሱ ያቀረበ ሰዎቹ የተጸየፏቸው ሁሉ እሱ ያስጠጋ የፈወሳቸው ህሙማነ ስጋን በተአምራት ህሙማነ ነፍስን በትምርት የሚሉ አባቶቻችን ልክ በዘመኑ የነበረው በትምርት የማይፈወሱትን ቃሉን ተናግሮ አስተምሮ የፈውሳቸው አለ ደግሞ ተአምር አድርጎ ደግሞ በተአምር የሚፈወሱትን የስጋደው የነበረባቸውን ደግሞ ፈውሷልና ስለዚህ ክርስቶስ የፈወሳቸው እነዚህን ምሳሌዎችን ማንሳት እንችላለን መሰረታችን አብነታችን አራያችን ክርስቶስ ስለሆነ ክርስቶስ ያነሳቸው እነዚህን ጥቂቶቹን ማንሳት እንችላለን ማለት በዘመናችን ከተከሰቱት የጤና አክሎች አንዱ የኤችአይቪ ኤድስም ይጠቀሳል እስከዛሬም ድረስ መድኃኒት ያልተገኘለት ግን የበሽታውን አቅም ለማዳከም በክምና ባለሙያዎች ዘንድ መፍትሄ ተሰጠው አገልግሎት ላይ ኳሎ መድኃኒት ውጪ ዛሬም ድረስ ይነው የተባለ መፍትሄ ሳይገኝለት ዛሬን ደርሷል የኤችአይቪ ቫይረስ ከመርመራ ውጪ በሰውነት ውስጥ መኖሩ የማይታወቅ ሲሆን በመርመራ መኖሩ ከተረጋገጠ መፍትሄ ለማግኘት ጠቃሚና አስፈላጊ መሆኑን የክምና ባለሙያው ይገልጻሉ ቫይረሱ በደማቸው ከሌለ ሰዎች በተለየ ቫይረሱ በደማቸው ያለባቸው ሰዎች የተለየ ክትትል ያስፈልጋቸዋል አሁን ራሱ ቫይረሱ በሰውነት ውስጥ ሲቆይና የበሽታ የመከላከል አቅምን ሲያዳክም ለተለያዩ በሽታዎች ስለሚያጋልጥ ያንን ነገር እነዛ ኦፖርቹኒቲክ ዲዚዝ እንላቸዋለን እኛ እነዛንቹን መምኖር አለመኖራቸውን መምጣት አለመምጣታቸውን የሚያሰጋነው የሚለው በቀላሉ እናስብ የቫይረሱ መጠን በሰውነት ውስጥ ምን ያህል ነው ያለን የሰውነት የበሽታ መከላከል ሲዲፎር ምን ያህል እሱስ ምን ያህል እየተጎዳ ነው ምን ያህልስ እየተቋቋመ ነው የሚለውን ነገር ለማየት ሙሉ ክትትል ያስፈልጋል በተሻለ ጤንነት ለመኖር ማለት ነው አንድ ግለሰብ ቀጣይ ህይወቱ ምን መሆን እንዳለበት መወሰን የሚችልበት ነው ስለዚህ ቅድመ ምርመራ ማድረግ ከዛም በኋላ ከተመረመረምና ውጤቱን ካወቀም በኋላም ደግሞ ቋሚ ክትትል ማድረግ ለጤና የተሻለ ህይወት ለመኖር ይጠቅማል ይህ የጤና አክል ሲያጋጥም ከህክምና ባሻገር የመንፈስ ዝለት እንዳይከሰትና በተስፋ መቁረጥና በብስጭት ህመሙ እንዳይባባስ የሃይማኖት አባቶች መንፈሳዊ የምክር አገልግሎትና የማጽናናት ሥራ ሊሰሩ ይገባል ከመንፈሳዊ አባቶች መንፈሳዊ ህክምና በጣም ይጠበቃል ስጋዊ ህክምናም ይጠበቃል ዛሬ ያው የህክምናው የሳይንሱ በኩል ያለው የህክምና ሙያ ስለተስፋፋ እንዲህ አይነት ነገር ሲሆን ሮጠን ወደ ሆስፒታል ስለምን ሄድ እንጂ በመጽሐፍ ቅዱስ ተጽፎልናል ሐዋርያው ቅዱስ ያዕቆብ ማንንም ከናንተ በሽተኛ የታመመ ቢኖር የቤተክርስቲያን አባቶችን ወይም ቀሳውስትን ሽማግሌዎችን ይጥራ ብሎ ጸሎት እንዲያደርጉለት ከሰባቱ ምስጢራት አንዱ ምስጢረ ቀንዲል ይሄ ነው አገልግሎቱ ምስጢረ ንስሐ በደዌ ነፍስ ወይም በነፍስ የታመሙትን በመንፈስ የታመሙትን የሚፈውሱበት ነው ምስጢረ ቀንዲል ደግሞ በስጋ የታመሙትን የሚፈውሱበት ነውና ነን ሁሉ ማድረግ አለባቸው ሐዋርያት ክርስቶስን መሰረት አድርገው ወንጌልን ለዓለም ሁሉ አስፋፍተዋል እናንተ የዓለም ጮን እኔ የዓለም ብርሃን ነኝ አለ እነሱንም እናንተ የዓለም ብርሃን ናችሁ ሏቸዋል የዓለም ብርሃን ሆነው የጨለመውን ዓለም አብርተዋል አልጨውን ዓለም አጣፍተዋል እናንተ የዓለም ጮን ናችሁ ስለተባሉ ማለት ነው ዛሬ አባቶች ቅዱስ አባ ሕርያቆስ በቅዳሴው እለመትለዋን ሐዋርያት ይላቸዋል የሐዋርያት ተከታዮች ይላቸዋልና በሐዋርያው ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 2 ከቁጥር 19 ላይ እስመታነጽኩም ዲበ መሰረተ ነቢያቱ ሐዋርያት እንዘ ክርስቶስ ማይዘን ተንጻ ክርስቶስ የማይዘኑ መሰብሰቢያ ራስ ሆኖ እናንተ በክርስቶስ በነቢያትና በሐዋርያት መሰረትነት ላይ ታንጻችኋል ሲል በሐዋርያት መሰረትነት ላይ ማለት በሐዋርያት ሃይማኖት በሐዋርያትና በነቢያት ሃይማኖት በሐዋርያትና በነቢያት ምግባር ማለት ነው በጎ ሥራ ማለት ነውና እነሱን መሰረት አድርገው ዛሬም አባቶች በመንፈስ የሚታከመውን በመንፈስ በስጋ የሚታከመውን ደግሞ ጸሎት እያደረጉ ጸበል እያጸበሉ እምነት እየቀቡ መጽሐፉን ምስጢረ ቀንዲሉን እያደረሱ በደዌ ስጋ የሚታከመውንም ደግሞ በደዌ ስጋ የማከሙ የቤተ ክርስቲያን ድርሻ ነው የአባቶቹ ድርሻ ነው እና በምን መንገድ ሊያከሟቸው ይገባል ሲባል እንግዲህ አንድ የንስሐ አባት ከመሆኑ በፊት የሚያሟላቸው ነገሮች አሉ። አሁን እነዛ ላይ እንደው የነገረ ከነቱ ጉዳይ ደግሞ እንዳይጠልፈና ወቀሳ እንዳይሆንብን ነው እንጂ የተማረ ሊያስተምር የሚችል እነሱን እንደየህመማቸው ሊያክም ሊያስተናግድ የሚችል መሆን አለበትና ማራቅን በሽተኞችን ማግለልን ከክርስቶስ አልተማርንም ከሐዋርያት አልተማርንም ማቅረብን ነው የነ ቅዱስ ጴጥሮስ ጥላቸው የነ ቅዱስ ጳውሎስ የመጎናጸፊያቸው ቁራጭ ህሙማንን ሲፈውስ ነበር እዛ በቃት ደረጃ እዛ የቅድስና ደረጃ ይድረሱ ላይ ተጠበቅ ይችላል ግን በሚችሉት መንገድ ህሙማንን
በስነ ልቦና ሊያከማቸው በመንፈሳዊ ህይወት ሊያከማቸው በስጋም በተቻላቸው መንገድ ሊያከማቸው ይጠበቃልና ማድረግ ያለባቸው ይሄን ነው። ማግለልን ግን የሚለዩት እንዳለ ሆኖ ቀደም እንደተናገርኩት መጽሐፍ ቅዱሳዊ መሰረትም አለ። ዛሬም በዛሬም በዘመናችን ለምሳሌ በትንፋሽ የሚተላለፉ በንክኪ የሚተላለፉ በሽታዎች አሉ። ትቢ በትንፋሽ ይመላለሳል። አብረው በመተኛታቸው የሰውነት ላበታቸው በመገናኘቱ በመንከካካቱ በዚህ ይተላለፋል። እነሱን ያቀርባቸውና እነሱ በሽተኛ ይሆኑ ማለት አይደለም። ይሄን አይደለም። ጉዳያችንም የቻዩ ስለሆነ እሱም ይተላለፍበት መስመር አለው። እሱ ይተላለፍበት መንገድ አለው። ያንን በጠበቀ መልኩ እነርሱ ከስላታማ ነገሮችን በጋራ ሳይጠቀሙ እንግዲህ መቼም በዋናነት ደግሞ በዚህ ብቻ አይደለም በሚለው ነው እንጂ ሩካቢው ነውና በዛ መንገድም ደግሞ እዛ ጋር ሳይደርሱ ይሄ ስለማይተላለፍባቸው አብረው በመላታቸው አብረው በመጣጣታቸው አብረው እነሱ ጋር በመጓያታቸው እነሱን በመምከራቸው እነሱን በማስተማራቸው በረከት ያገኛሉ ከእግዚአብሔር እንጂ እነሱ ጋር የሚመጣ ችግር ስለሌለ ራሳቸውን ተከላክረው ራሳቸውን ጠብቀው ማከም ድርሻቸው ነው ግዴታቸው ነው ማለት ነው። አሁን የኤችአይቪ ቫይረስ በደም ውስጥ ባጭር ጊዜ ውስጥ እንደሚገኝ ከታወቀ የበሽታ መከላከል አቅምን የሚያሳድጉ መድኃኒቶች በፍጥነት ስለሚሰጡ ተስፋ ከመቁረጥና ከመዘናጋት በፍጥነት ወደ ጤና ተቋም መሄድ ጠቃሚ እንደሆነ የጤና ባለሙያ አስረዳሉ። አንድ ሰው ምርመራውን እንዳወቀ ወዲያው ነው በፊት የጥረቱም ነገር ስለነበር የሲዲ4 እና የቫይራል ሎድ የሚባሉት ምርመራዎች ተመርምረው ከ200 በታች ሲዲ4 ሲሆን ነው እንዲጀምር የሚደረግ። አሁን ግን በየትኛውም ነገር ልክ ዛሬ ተመርምሮ ውጤቱን ያወቀ ሰው ወዲያውኑ መድኃኒቱን መውሰድ ያለበት። እግዚአብሔር ይመስገን ነገሮች እየተስተካከሉም ስለሆነ በየአቅራቢያው ባሉት የጤና ተቋማት መድኃኒቱ ይገኛል፣ መወሰድ አለበት። ቶሎ መወሰዱ ተጨማሪ ኤድስ የሚባለው ደረጃ ላይ እንዳይደርስና ተጨማሪ የጎንዮሽ ጉዳት ወይ ደግሞ አጋጣሚ ጠብቆ የሚነሱ ኦፖርቹኒቲክ ዲዚዝ የምንላቸው እነሱ እንዳይከሰቱ በጣም ይከላከላል። የተሻለ ህይወትን ከመኖርም አንጻር መድኃኒት መጀመሩ ወሳኝና አፋጣኝ መሆን ያለበት። የጸረ ኤድስ ኤችአይቪ ኤድስ መድኃኒት ማለት ምንድን ነው? ቫይረሱን ከመራባት የሚያግድ የሰውነታችን የበሽታ የመከላከል አቅምን ደግሞ የሚያጎለብት ነው። አፈጣጠሩ ቫይረሱ ወደ ሰውነት ይገባና የበሽታ የመከላከል አቅማችንን የሚያጎለብተውን ሲዲ4 የሚባለውን ነው እያፈነዳ ቁጥሩን የሚቀንሰው። ያ በሌለበት ደግሞ የሰውነት መከላከል አቅም በቀነሰበት ጊዜ ደግሞ ብዙ አጋጣሚን የሚጠብቁ በሽታዎች ወደ ሰውነት ይገባሉ። ስለዚህ ያ ነገር እንዳይሆን የቫይረስ መጠኑ እንዳይራባ እንደውም በቁጥር እንዲቀንስ የሲዲ4 መጠንም ደግሞ እንዲጨምር የሚያደርግ ነው። ያ ምንድነው? ቫይረሱን እየተዋጋን ባለንበት ሰዓት በመድኃኒቱ እየተዋጋን ባለንበት ሰዓት ላይ ሰውነታችን በራሱ የመከላከያ ቅመሞችን ያመርታል። ስለዚህ የሲዲ4 መጠናችን ይጨምራል። ይሄ ምን ማለት ነው? በተሻለ በሽታ መከላከል እንችላለን። አጋጣሚውን ጠብቀው ሰው መዳከሙን አይተው መጎሳቆሉን አይተው ከሚያጠቁ ህመሞች መከላከል የሚያስችል ነው። ስለዚህ መድኃኒቱ ይሄ ነው ያለው፣ አዘገጃጀቱም ከዚህ አንጻር ነው። መድኃኒቱ መውሰድ ያለውን ጥቅም በደንብ ሰው እንዲያውቀው ማድረግ ነው። መድኃኒቱን በመውሰድና ባለመውሰድ መሀል ያለውን ልዩነት በደንብ ሰው ህብረተሰቡ እንዲገባው በሚደረስበት አጋጣሚ ሁሉ እሱ ማሳወቅ ነው። ከዛ በኋላ መሸማቀቁ ምንም እኔ ዛሬ መድኃኒቱን መውሰደው ቀጣይ የተሻለ ነገር መስራት ይችላሉ ከሚል እሳቤ እንዲሆን ህብረተሰቡ በራስ መተማመን እንዲያደርገው ማድረግ ነው። መንግስትም የመድኃኒት አቅርቦቱን በተለይ አሁን እያደረገ ባለው ነገር እንደዛ እንዲቀጥል ማድረግ ነው። ከዛ ህብረተሰብም እገሌ እኮ መድኃኒት ይወስዳል ሲባል ለዛ ሰው የተለየ ነገር ልዩ እንክብካቤ ሳይሆን ልክ እንደ ማንኛውም ፓራሲታሞል ራሳችን ሲያመን እንደምንወስደው ወይ የስኳር ህመምተኛ የበለት በለቱ መድኃኒቱ እንደሚወስደው ይሄም ሰው አብሮት የሚቆይ መድኃኒት ነው። ስለዚህ ማገዝ ነው። ያን ያህል የተለየ እንክብካቤ ማድረግ የሚያስፈልጉ ምናልባት በጣም ከፍ ያለ እንክብካቤ ስናደርግ እነሱም ይሸማቀቃሉ። እንዳይሸማቀቁ ነፃ ሆነው ልክ እንደ ማንኛውም ህብረተሰብ እንደሆኑ ከግንዛቤ ማስገባት ሰው ህብረተሰቡ ላይ የግንዛቤ ማስጨበጫ ማድረግና ተጠቃሚዎቹም መድኃኒቱን የሚወስዱትም ሰዎች በዛ አይነት መንፈስ እንዲረዱት ማድረግ ማስተማር ይጠበቃል ብዬ አስባለሁ። ይህ የኤችአይቪ ቫይረስ በደም ውስጥ ሲገኝ እንደ ሌሎች በሽታዎች ሁሉ መፍትሄ የሚኖራቸው በመሆኑ ሳይሳቀቁና ራሳቸውን ሳያገሉ ህክምናውን በአግባቡ ሊከታተሉ ይገባል። የሃይማኖት አባቶችም
سلبشتاو بكي وكتنو راتشو همو معنون بمنفساي هيوت اندي تنكرو لياستمرو يقبال. እንግዲህ በአንናነት ለማንኛውም ሰው ትክክለኛው ተገቢነት ያለው ተገቢ ያለው አባት መሆን መቻል አለበት ያባቶቹ ጸጋ ተሰጧቸው የራስ ነው ሁሉ አስተማሪ ሰባኪ እንዲሆን አይጠበቅም ሁሉ የምክክር የካውንስሊንግ አገልግሎት ሁሉም እንዲሰጥ አይጠበቅም አንዳንዶቹ የጸሎት ጸጋ አላቸው አለ ብዙ ሳይነገሩ በጸሎታቸው ብቻ ከሚፈልጉትን ስራ የሚሰሩ አባቶች አሉ ደግሞ ማስተማር ደግሞ መምከር የሚችሉ ደግሞ አባቶች አሉ። በዋናነት ግን አንድ ካህን ገና ክህነቱን ሲይዝ የሚያሟላቸው መስፈርቶች አሉ። ከንጽህናው ከቅድስናው በተጨማሪ መማር መቻል አለበት ማስተማር መቻል አለበት የሚማር የሚያስተምር ነው መሆን ያለበትና እንደየበሽታቸው የቤተክርስቲያንን ቀኖና የተረዳ መሆን አለበት። የቤተክርስቲያን ቀኖና ለሁሉም ምቹ ነው። ለበሽተኞቹ ቤተክርስቲያን ስርዓት አላት። የጾም ስርዓታቸውን የአመጋገብ ስርዓታቸውን የአኗኗር ስርዓታቸውን የንስሐው ስርዓታቸውን ንስሐ ሲሰጡ ለበሽተኛው የሚሰጠው ንስሐና ለጤነኛው የሚሰጠው ንስሐ የተለያየ ነው። ይሄን ግን በድፍረት እንዳይሆን አስቀድሞ የተማረ ራሱን የገዛ የሚለው ካህን ሊሆን የሚችለው ነገር መሆን መቻል አለበት። እንግዲህ አባቶች ሊቃውንት እንደሚያስተምሩን እዚሁ አራተኛው ክፍለ ዘመን የነበረ አንድ ታላቅ ሊቅ አለ ባስሉስ ዘቂሳርያ የሚባል ወይም ከቀበዶሽያን ፋዘርስ ከሚባሉ አንዱ ነውና ታላቅ አባት ነው እሱ ብዙ ጸጋዎች አሉት ከሚታወቀባቸው በርካታ ስራዎች አንዱ ይሄ የሆስፒታሊቲ የሚባለው ጽምሳ ሐሳብ እንደውም እሱ ነው ያመጡት ይላሉ ሊቃውንቱ ሆስፒታል የህመምተኞቹ አንድ ላይ ተሰብስበው መታከምን ትሪት መደረግን እንደበሽታቸው ጤንነታቸውን ይሟላላቸው ዘንድ ይሄንን የህክምና አገልግሎት መስጠትን ለምን የቤተክርስቲያን አባት ነው እኔ ለነፍሳቸው እንጂ ለስጋቸው አያስጨንቀኝም አላለ። ጾም ለማለት ጸልይ ለማለት የሰውየውን የጤንነቱን ሁኔታ ማየት የግድ ይላል። እንጂ 18 ዓመት ካንተ ማነው 18 ሰዓት ካልጾምክ መቁረብ አትችልም ብሎ በሽተኛውን ለተለት መዳኒት የሚወስደውን የሚጠቀመውን ሰው ከቁርባን መከልከል ይሄ በደል ነው የሚሆነው እና ስለዚህ በስነ ልቦና የነሱን የህመምተኞችን ስነ ልቦና የተረዳ የበሽተኛውን ስነ ልቦና የተረዳ ስለበሽተውም ቢሆን እንደው መጠነኛ ግንዛቤ ሊኖረው ይገባል። ካህኑ ስለበሽተው ስለራሱ ኤችአይቪ ምንድነው መተላለፊያው ምንድነው ጉዳቱ ምንድነው የሚያደርሰው ጉዳት ምንድነው መድኃኒቱን ባይጠቀሙ የሚያደርስባቸው ጉዳት ምንድነው መድኃኒቱስ ደግሞ እንዴት ነው መጠቀም ያለባቸው የሚለውን እንደው በጥልቅ በዛ በህክምና ሙያ የተማሩትን ስፔሻላይዝድ ያደረጉትን ያህል እውቀት ላይ ተጠበቀበት ይላል። ግን የተወሰነ ግንዛቤም ይኖረው ይገባል። ስለዛ ሲያውቅ ነው ሰውየውን በሽተኛውን በአግባቡ መንከባከብ በአግባቡ መጠየቅ የሚገባውና ይህንን ማድረግ ይጠበቅበታል ማለት ነው። ስለ ቫይረሱ ግንዛቤ ማወቅ፣ የሰውየውን ስነ ልቦና መረዳት፣ የምክክር አገልግሎት የቤተ ክርስቲያንን ቀኖና መረዳት፣ በዛ መንገድ ሰውየውን እንደ ህመሙ እንደ ጤነኛው እንደ ጥንካሬው እንደ አቅሙ መረዳት ያስፈልገዋል። እሱን መምከር ማበረታታት ያስፈልገዋልና ይህንን መረዳት አለበት ብዬ አስባለሁ። ቀድሞ ቫይረሱ በደማቸው ውስጥ የሚገኙ ወገኖችን ማግለል በስፋት ይታየ ነበር ሲሆን አሁን በህብረተሰቡ ዘንድ ጥሩ ግንዛቤ በመፈጠሩ የመገለል ሁኔታው ቢቀንስም ሙሉ ለሙሉ ጠፍቷል ማለት ግን ፈጽሞ አይቻልም። እንግዲህ አብዛኛው የማግለል ነገር የተቀረፈ ነገር ይመስላል። ግን ያ ማለት ሙሉ ለሙሉ ጸርቷል ማለት አይደለም አለ። ይሄ እንደየሰው ይለያያል። አንዳንድ ሰው ቶሎ ግንዛቤው ገብቶት እንደውም በተሻለ ነገር ያደርጋል። የፍራቻውም መጨናነቁም ማግለሉም የሚመስለኝ የመተላለፊያ መንገዶችን በደንብ ባለማስተዋል የሚነሳ ነው። ቀላል ምሳሌ ማንሳት እንችላለን። እገሌ እኮ ኤችአይቪ ፖዚቲቭ ነው ሲባል ቤት አናከራይም የሚባሉ ሰዎች ኦር አንድ መጸዳጃ ላይ ከእነሱ ጋር አንጠቀም የሚል እነሱ በበሉበት አንበላም፣ እነሱ የተቀመጡበት ላይ አንቀመጥ፣ ይሄ ከግንዛቤ ጉድለት ነው። ዋናው ነገር ኤችአይቪ በምን ይተላለፋል ይህን ማወቅ ነው። አይደለም ኤችአይቪን ኮሮና በጣም በአፋጣኝ እየገደለ የነበረውን እንኳን አልፈነዋል። ያ ምንድነው የራሳችን ጥንቃቄ ማለት እንጂ በማግለልና በመሸሽ አይደለም። ይሄ በመንግስትም እንደ ግለሰብም የትኛውም ቦታ ላይ ያለ ሰው እናንተም የሚዲያ አካላት ህብረተሰቡን ማስተማር፣ በዚህ ጉዳይ ላይ በደንብ ግልጽ ሆነ ነገር ማስተማር ያስፈልጋል። ኤችአይቪ ሊተላለፍ የሚችልባቸው ዋና ዋና መንገዶች እነዚህ ናቸው፣ እነዚህን ከተከላከልን ከማንም ጋር መኖር ይቻላል የሚለውን ነገር ማሳሰብ፣ እነዛም ሰዎች ደግሞ እንደ ሰው ናቸው ሰውነታቸው ማመን፣ ማግለል እኔስ ቢሆን ይሄ ነገር በእኔስ ላይ ቢሆን ብሎ ማሰብ። ምናልባት ከቤተሰብ ውስጥ እህት ብትሆን ልጅ ቢሆን
አባት ቢሆን እንደዛ እናደርጋለን ወይ ብለን ስለ ራሳችን ማሰብ እኛ ስራሳችን ሰው እንደዛ ያደርገ የሚሰማናል የሚለው ነገር ማሰብ የተሻለ ይመስለኛል። በሽታን ፈተናንም ምንንም ስናነሳ ያው ሚነሳበት የራሱ ምክንያት ይኖረዋል። በዚህ በማቴዎስ ወንጌል ምዕራፍ በዮሐንስ ወንጌል ምዕራፍ 5 ስለ መጻጉ ትርጓሜውን ሲያስረዳ ይቆየና ቁጥር 14 ላይ ሲደርስ የሚያቀርባቸው ትንታኔዎች አሉ። ስለ ደውያኔት ሲያነሳ ደውየ ዘእሴት፣ ደውየ ዘንጽ፣ ደውየ ዘኃጢአት፣ ደውየ ዘመቅሰፍት እያሉ ያነሳሉና ደውየ ዘእሴት በረከት የሚገኝበት ነው። የትኛውም ሐዋርያ በሽታ የሌለበት አልነበረም። ለቅዱስ ጴጥሮስ አይለኛ ራስ ምታት በሽታ እንደነበረባቸው፣ ለቅዱስ ያዕቆብ እንደው ከቁመቱ የተነሳ እግሩ በጣም በቃ የእግር አባጤ ምን ለው አይነት ነገር ማለት ነው እና በሽተኛ እንደነበሩ፣ ሌሎቹም አሁንም በምሳሌ የተነሳው ሐዋርያ ቅዱስ ጳውሎስ በጣም በሽተኛ ነበረ። ራስ ፍልጠት ነበረበት፣ ወድ ቁርጠት ነበረበት እና እንደውም ከጽናቱ የተነሳ በዚህ በሮሜ መልእክቱ ምዕራፍ 12 ሁለተኛ ቆሮንቶስ ይቅርታ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምረን ስናነብ የምናገኘው አለና በጣም በበሽታ እንደ ተጎዳ በታ ወተው በኒ መልአክ ሰጣ ዘደጉጸኒ እኔ የሚጎስመኝ ሰይጣን ተሰጠኝ ይላልና በረከት የሚያገኝበት ነውና እግዚአብሔርንም ይሄንም እንዲያነሳልኝ እንዲያስወግድልኝ ለመንኩት። ነገር ግን ጸጋ ይበቃሃል አለኝ አለ። ለምን በሽታው ደዌ ጸጋ የሚያሰጥ ስለነበረና ሐዋርያትን በዛ መንገድ እንረዳቸዋለን። ስለዚህ በሽተኞቹ ከቅዱስ ጳውሎስ ላይ ከመሄዳቸው በፊት መጀመሪያ በሽታው በምን ምክንያት ነው የመጣ የሚለውን መረዳት ይኖርባቸዋል። ለሚቀጥለው እርምጃ ለሚቀጥለው ራሳቸውን ወደ ንስሐ ለመመለስ ማለት ነው እና በንጽህና የሚኖሩ ሰዎች፣ በቅድስና የሚኖሩ ሰዎች፣ በክርስትና የሚኖሩ ሰዎች በሽታ አይኖርባቸው ማለት አይደለም። በሽታ ባይኖርባቸው ኖሮ አይኖርባቸውም የሚሆን ቢባል ኖሮ ሐዋርያት አንድም በሽታ ባልያዛቸው ነበር፣ ሐዋርያ ቅዱስ ጳውሎስ በሽተኛ ባልሆነ ነበር። በፊት የነበረበትን ህይወት እንዳለ ዘን ከተመለሰ በኋላ ነው ይሄ ተጋድሎ ከዋለበት የማይውል ካደረበት የማያድር ወንጌልን ለማዳረስ ሌትም ቀንም የሚተጋ የሚለፋ ወንጌልን ለማዳረስ ከመሯሯጡ በተጨማሪ ደግሞ እንደው የዕለት ምሳ የዓመት ልብስ የዕለት ጉርስ የማይለምን በስራውም ደግሞ ጠንካራ የሆነ ሐዋርያ ነው። በስራውም ታታሪ ነበር። ለእናንተ ሸክም እንዳንሆንባችሁ እያለ ቅርጫት እየታታ ሰሌን እየሰራ የዕለት ጉርሱን የዓመት ልብሱን ችሎ ከዚህም በላይ ደግሞ የኔ ቢጤዎችን ደግሞ የሚጠይቅ የተራበ የሚያበላ የተጠማ የሚያጠጣ እንደው በትጋቱም በቅድስናውም በንጽህናውም እስከ ሶስተኛው ሰማይ የተነጠቀ ይህን እንኳ ሲገልጽ አርቆ ነው። በሶስተኛ መደብ አርቆ ነው። እዚሁ ታሪክ ላይ እዚሁ ሁለተኛ ቆሮንቶስ ላይ ከአንድ ራእይ ያየ አንድ በክርስቶስ የሚያምን ሰው አውቃለሁ እያለ ለሌላ ሰው አድርጎ ነው የሚገልጸው እና እስከ ሶስተኛው ሰማይ የተነጠቀ ሐዋርያ ነው እና በክርስትና ጸንቶ ምርጥ ዕቃ የተባለ ሐዋርያ ነው። የሆኖ ግን በሽተኛ ነበር። በሽተኛውም ደግሞ በሽታው ደግሞ በረከት የሚያሰጠው ነበር። ለዚህ በበሽታ መኖራችን በረከት ያስጠጠን ይችል ይሆናል ብለን ይህንን ማመን ይኖርብናል። ከሐዋርያው መማር ያለባቸው ይህንን ነው። ይህን ማለት ግን ዝም ብሎ በግዴለሽነት በልቅነት የመጣውን በሽታ በዛ መንገድ ደግሞ እንዳይወስዱ እሱን ማጥናት ያስፈልጋል። በኃጢአት ምክንያት የሚመጣ በሽታ አለ። በትዕቢት ምክንያት ክህደታችን ኃጢአታችን ጥጉን ሲያልፍ በመቅሰፍት ይመጣል። መቅሰፍት ሆኖ ይመጣል። እንደነ ሳውል፣ እንደነ ናቡከደነጾር፣ እንደነ ሄሮድስ እንደነዚህ ራሳቸውን ስተው ከሰውነት ተለውጠው እንደ እንስሳት ሳር ሲግጡ የነበሩ ራሳቸውን ስተው የነበሩ ብዙ ሰዎች አሉ። በመጽሐፍ ቅዱስ ታሪካቸው የምናስባቸው እና የእነሱን ሁሉ ለበረከት ማለት የለብንም። እዚህ በየት በኩል ነው እንዴት ነው ይሄ በሽታ ሊዘኝ የሚችል የሚለውን ማጥናት ራሳቸውን ወደ ንስሐ ሕይወት ለመመለስ ስለሚያስፈልጋቸው ስለሚጠቅማቸው ማለት ነው። ከዛ ውጭ በንስሐ ሕይወት እየተመላለሱ በምክረ ካህን በፈቃደ ካህን እየተመላለሱ ቤተ ክርስቲያን እየተመላለሱ በሽተው ባይለቃቸው ግን ሐዋርያው ቅዱስ ጳውሎስን ማሰብ ያስፈልጋል። በረከት ነው። ጸጋዬ ይበቃሃል። ይሄ በሽታ በረከት ሊያመጣ ስለሚችል፣ ይሄ በረከት ጸጋ ስለሚያበዛ፣ ይሄ በረከት ይሄ በሽታ ይሄ ደዌ ከእግዚአብሔር የሚሰጠንን በረከት የሚያሰጠንን ጸጋ የሚሰጠንን ቅድስና ንጽህና ሊያበዛልን ስለሚችል በጸጋ በአኮቴት መቀበልና እስከ መጨረሻው ጸንቶ መኖር እግዚአብሔር እንደውም መደሰት ያ በመስቀል ላይ የተሸከምከውን መከራ አድርግልን፣ በረከት የሚያሰጥ ቅድስና በቅድስና ላይ ቅድስናን የሚያሰጥ ጸጋን የሚያሰጥ አድርግልን ብለው በአኮቴት ሊቀበሉትና ይህንን አርአያነት ሊቀበሉት ይገባል። ከሐዋርያው የምንማረው እሱ ስለሆነ ማለት ነው። ይህ የኤችአይቪ ቫይረስ ለዘመናት የመተላለፊያና የመከላከያ መንገዶቹ በስፋት ሲገለጥ የቆየ በመሆኑ ለመከላከል እጅግ አስቸጋሪ አይሆንም።
بتلي يكزابيرن تزازات بمفتسامنا راسن بكدسنا بمتبك مكلاكلي تشالال ونومجن بتلايو مغنياتوش يبشتا بيكسد مفتي بمفلق راسن بمتبك باقباو مدانيتون بموسد فتعرين بسألوت بمتأيكنا ملكام سرا بمسرات منوري ميتشال مهنون هلوم ليقان الزبو يقبال عند سو يهيوتون انجدي متقود عوردو تشاكوال HIV بمن بمن دم تلالف ياوكال هانني كمن سرا وسرا انصار يه هاي سكول تاماروش بترقا قامي سلكي دي بولالو يهنت ياكي انزالو ما تلالف ياوچو ما كلاك ياوچو من عمل تنش قاب يتفت ارنقان بسيال رقامي سلامة تلالف ياوچو مدم مسرات اندار لبت يقابان يعني كزان سار يقابوغن كرم ما كلاكال براسو مان رقال لبت يهوت اكاهيدون لزي فيروسو لقالت منشلون بات النقر مزقات مجال لبت تلقوا نجار HIV بمن دم تلال في توقال ما تلال في وكتوقع ما كلاك يوك ألال سقاطه يعني ورزق من الله شو نقولش كذا كسرتو بفتان وده قرب يهود عليه تنا تقابلو من مرمر على تمرمرو عند سو وتيتو فلت نميونه وي بدا مست HIV فيروس على وي دمو HIV فيروس يلا ما ميل نميون بزين ساعات لي HIV بدا مست يتجني الله سو ما توقون إن ده ترد الماية حلبت عندنا بشتوش ቫይረሱ በሰውነታችን ውስጥ ያለ ሳይታወቅ ረጅም ጊዜ ይቆያል። ይሄ ግን በተመርመራ ወዲያውኑ ስለሚታወቅ ቢያንስ በ6 ወር ሪስክ አለ ብለው በታሰበ ከ3 እስከ 6 ወር ባለው ውስጥ ይታወቃል። አሁን እንደውም ፈጣኑ በ6 ሳምንት ወይ ደግሞ አንድ ወር ከ15 ቀን ይታወቃል። በበፊት 3 ወር ነበር የምንለው። በእነዚህ ግጃዞች ስለሚታወቅ ሄዶ መመርመር ከተመረመረና ካወቀ በኋላ ቀጣይ ህይወቴ ምንድነው የሚሆነው ማለት አለበት። በፊት እንደምሆነው ነው የሚያል ከዚህ በኋላ እያንዳንዱ አማራጭ ስለመበላው ነገር ስለምተኛበት ነገር ስለምጠጣውሃ ስለምውልበት ነገር ስለሁሉም ነገር ፕላን አወጣለሁ ማለት ነው። ስለዚህ ህይወትን በትርጉም ባለው ነገር ለምን ይሄንን ካለፈን ቀጣይ የሚመጡት ኦፖርቹኒቲክ ዲዚዝ ምላቸው ደግሞ አጋጣሚ ተጠብቀው ከመነሱ በሽታዎች ለነሱ መጋለጥና ህይወትን እስከ ማጣት ሊደርስ ስለሚችል የተሻለ ነገር የተስተካከለ ህይወት ለመኖር ማወቅ ካታወቀ በኋላ ግን ወደ ተግባር መሄድ ተመርምሮ ኔጌቲቭ ከተባለስ አሃ ኔጌቲቭ ነው ማለት ከዚህ በኋላ አይዘኝ ማለት አይደል ነገ ሊያዝ ይችላል እስካሁን ስጨነቅ ነበር ጧት ወደ ጤና ጣቢያ ስከድ ድረስ የነበረኝ ጭንቀት አሁን ቀንሶልኛል ከዚህ በኋላ ግን ይሄንን ሪስክ ከዚህ በኋላ አልደግመውም ሁለተኛ አይደግመኝም ብሎ በጥንቃቄ መሄድ ነው ስለዚህ መመርመር በጣም ትልቅ ነገር አለው ቀጣይ ለምናቀደው ለምንወስነው እቅድና የህይወት መርህ ለማለት ነው የምወደው በመጀመሪያ ስለበሽታው ግንዛቤ መኖር አለበት እንዴ የሚመለከተው አካል ምን ነው ሁሉ ቀደም እንዳልኩት ከካይናቱ ከአባቶች ጀምሮ መኖር መቻል አለበት ግንዛቤ መኖር መቻል አለበትና የድርሻልን ለይላቸው ይገባል ለምሳሌ በሽተኞቹ ራሳቸው መግለጥ መቻል አለባቸው እንግዲህ ዝሙትን ከጋብቻ ውጪ ሆነ ግንኙነትን ዝሙት ነው ብላ በታወቅ ዝም ቤተክርስቲያን ግን በዚህ ብቻም አይደለም እና የሚተላለፈው ስለታማ ነገሮችንም እንደዚህ ዲኖር ስለሚችል ለዚህ በሽተኞቹ መጀመሪያ ራሳቸው መከለጥ መቻል አለባቸው ይሄ ከበሽተኞቹ የሚጠበቀው አንድ እሱ ነው ሁለተኛው ደግሞ እግዚአብሔር የፈቀደላቸው ምናልባት በረከትም ያገኙበት ጸጋውን የሚያገኙበት ሀብቱን ከእግዚአብሔር እንበለመከራ እየተረከበ ጸጋ ይላሉ አባቶችና በረከቱን የሚያገኙበት መንገድ ይሄ ሊሆንም ይችላል ብለው በጸጋ ባኮቴት መቀበልና ራሳቸው ማጽናናት ይፈልግ ተበቅባቸዋል ብዙ ነገር ሊሰሩ እንደሚችሉ እኛ በቃ በሽተኛ ነን ከዚህ በኋላ አለቀልን ሊሉ አይገባም ሊሰሩ እንደሚችሉ ማመን መቻል አለባቸው ደግሞ ከዛ ደግሞ HIV የመጨረሻው እንትን ሞት ነው አይደል በሃይማኖት ጸንቶ የሚኖር ደግሞ በእንት ሞት አይደለም በቤተ ክርስቲያን አስተምሮ የቅዱሳን ሞታቸው ህይወታቸው ነው ቅዱስ ያሬድ በጣም አብዝቶ የነገረን ሞቶ ሙስለ ጻድቃን ህይወቱ የጻድቃን ሞታቸው ህይወታቸው ነው እዚህ ሞት እንኳን ቢኖር እስከዚያ ይቺ ያ የሞት ቀን ሳይመጣ ሳይቀር እኔ ንስሐ ገብቼ ከስጋው ደግሞ ተቀብዬ መኖር አለብኝ የሚለውን ማሰብ መቻል አለባቸውና ለዚህ ራሳቸው መዘጋጀት መቻል አለባቸው እንጂ ዝም ብሎ በቀብጻ ተስፋ ሁሉ ነገር እንደፈለገ ይሁን ማለት የለባቸውም ይሄ ከበሽተኞቹ የሚጠበቀው ነው እንደው ከአባቶች የሚጠበቀው ምንድነው ካልን ቀደም የገለጽ ነው እንደመጣ ነው ለንስሐ እንዲበቁ ማስቻል መቻል አለባቸው ለንስሐ እንዲበቁ በቀን በቀን መድኃኒቱን ሊወስዱ ይችላሉ ጸበል ሊጠመቁ ይችላሉ ይሄን ሁሉ ሊያደርጉ ይችላሉ በአግባቡ ቤተክርስቲያን ልታስተምረው የቤተክርስቲያን ቀኖና ባልጣሰ መንገድ ለበሽተኞች ይሄ ስለሆነ ነው 9 ሰዓት መጾም የግድ ነው ቢባል በሽተኛ ሲመጣ ግን እስከ 9 ሰዓት ላንለው እንችላለን እሱ ራሱ አሁን አጽኖትና አቅለሎት የሚባል የቤተክርስቲያን አስተምሮ አለ
በአጽኖት ምናስተምረው ነገር አለ በአቅልሎት ምናስተምረው ነገር አለ በአቅልሎት ምናስተምረው በሽተኛው ሲመጣ በሽተኛውና የንስሐ አባቱ የሚፈቱት ጉዳይ ነው እስካም ሳጽሙም በላ ሊሉት ይችላሉ ከዛ በኋላ በልተ ቁረብ አይሉትም እንጂ ጾም ያን ያህል ሊጾም በማይገደድበት ሰዓት ላይ እንዲቆርብ ሊያደርጉት ይችላሉ ንስሐው በጾም ብቻ ስለማይሆን ንስሐው በስግደት ብቻ ስለማይሆን ንስሐው የተለያየ ስጦታ ስላላቸው ማለት ነው እሱን ካህኑ የሚበይ ነው ግን እንትኑን አስፈተው እንዲያዩት ብቻ ነው አሁን ማለት ምን ይችላል ማለት ነው የካህኑ ድርሻ አለ ይሄን መድኃኒት በመውሰዱ ይሄንን ከበሽተው ጋር በመኖሩ ከንስሐ ህይወት ሊከለክሉት ከስጋው ደሙ ሊከለክሉት አይገባም ክርስቶስን ስጋውና ደሙን ተቀብሎ በዛ ህይወት ሊኖር እንደሚችል ይሄ በሽታው ይሄ ደውየው ጸጋ ሊያሰጠው ሊችል ይሆናል እግዚአብሔር በዚህ መንገድ ንስሐውን ሊሰጠው ይችል ይሆናል እግዚአብሔር በዚህ መንገድ በረከት ሊያደለው ይችል ይሆናል የሚለውን አስፍቶ ማሰብ የካህናቱ ድርሻ ይሆን ይገባል ማለት ነውና በዛው ልክ ደግሞ ማበረታታት ሊሰራ እንደሚችል ማበረታታት ማለት ነው። ቤተክርስቲያን ምስካሄ ዙናን ትባላለች። ያዘኑት መጠጊያ ቃለ እግዚአብሔርን ነግራ ብቻ አይደለም። ይሄ በቅዱስ ወንጌልም ተጽፏል። ርቦት የመጣን ሰው ምሳ ያስፈልገው አንጀቱ ተተጣጥፎ ያለ እየተንቀጠቀጠ ያለ ይሄን ይሃል ጾም ይሄን ይሃል ስገድ ይሄን ይሃል እንዲያድርግ ሂድ ሰዓት ሙቅ ብትለው ምን ይረግበዋል ምን ይጠቅመዋል ተብሏልና ስለዚህ ብዙ መዋቅር ሊፈጠርላቸው የዙሪያውን ቤተክርስቲያንን ከበው ያሉ አካላት ቤተክርስቲያንን ተስፋ ያሉ አካላት ጉልበት ያላቸው የጉልበት ስራ እንዲሰሩ እውቀት ያላቸው በእውቀታቸው ስራ እንዲሰሩ ባላቸው ጸጋ የሌለው ስለሌለ በጸጋቸው ሊሰሩ እንዲችሉ መዋቅር ሊፈጠርላቸው የሚገ ባስ ስለሆነና ያንን መፍጠር ያለባት ነው ነሱን ስታስብ እዚ ዙሪያውን የከበቧት ዙሪያውን የተቀመጡ የኔ ቢጦችን ስታስብ ሊሰራ የተቸገረ ሊለምን ያፈረ ሊሰራ የተቸገረ አለ ሊለምን ያፈረ ጉልበት ስላለው ነው ሊሰራ የተቸገረ ደግሞ ምስራውን ዝምሎ በባዶ ሊሰራ አይችልም የሆነ ነገር ያስፈልጋል መነሻ ያስፈልጋል የሆነ መስመር ያስፈልጋልና እሱን ልዘረጋላቸው የሚገባቸው እሱ ጉዳዮች ስላሉ እነሱን ስታስብ እነዚህንም ደግሞ እንዳንንትን ማሰብ ያስፈልጋልና መስራት ይችላሉ መኖር ይችላሉ ደግሞ እነሱ ቢሞቱም ደግሞ ሞት ወደ ህይወት የሚሄዱበት እንጂ ያ ወደ ህይወት የሚሄዱበት ወደ ገነትም ወደ መንግስተ ሰማያት የሚገቡበት መሸጋገሪያ እንደሆነ ይሄንን ማስረዳት ከቤተክርስቲያን ከመምህራን ከመምህረንሳ የሚጠበቅ ድርሻ ነው ማለት ነው።